ሰላም ዛሬ ደግሞ ማሳያችሁ የኬል አትክልት ቀለል ያለ ነገር ነው። እዚህ ጋር ታጥቦ የተከተፈ ኬል አለኝ። እዚህ ጋር ደግሞ የተከተፈ ሽንኩርት ያሳያችሁ። እዚህ ጋር የሞቀ ድስት አለኝ። መጀመሪያ ማስገባው ዘይት ነው። ዘይት በዛ ሲል ጥብስ ስለማደርገው ጎመኑ ትንሽ ዘይት ፈላ ይልና ከዛ ሽንኩርቱና ጋርሊኩን አብረን ጥብስ እናደርጋለን። እሺ አሁን ሽንኩርቱና ለሽንኩርቱን አብሬ ጨምረዋለሁ። ዘይት ወዲ ፈላ ካለ hear that sizzling sound. እሺ አሁን ለሽንኩርትና ሽንኩርቱ አብረው ጥብስ ብለዋል። ወደ ብራውን እንቀየረ ነው። ያው እንደምታዩት ጥብስ ነው። ከዛ አትክልቱን እንጨምራለሁ። አሁን ጎመኑ ጨምራለሁ። ቀስ ብላችሁ ብዙ ጎመን ያስፈልጋቸዋል። አንድ ጊዜ ምጥጥ ሲያደርግ ትንሽ ነው ያንሳል ጎመኑ። ስለዚህ ብዙ ነው ያለኝ። አሁን እንዲህ ስታዩት ብዙ ይመስላል፣ ግን ሲበስል ያንሳል እና and make sure you use a non-stick pan. It እንዳይዝ እንዳለ አድርጋለሁ። ራሱን ምጥጥ ያደርገዋል። እሺ አሁን በግጣም ዝግት ታርጉታላችሁ። በደንብ አይዘጋም። አሁን ግን ሲበስል ምጥጥ ሲያደርግ ስለሚያንስ ጎመናችንን እዚህ ጋር ውሃው መጠጥ አድርጓል። እንደምታዩት ጎመኑ አንሷል። ቅድም ብዙ ነበረ። አሁን ውሃውን ወደ ጥብስ እያደረገ ግማሽ ደግሞ ውሃ ለጋ ብሎ ሲሆን አሁን በዚህ ላይ ጨዋችንና ቆንጆ በርበሬ ይጨምራል። ይችላል ጨዋለኝ ደግሞ ጎመን ስለሆነ ደግሞ ትንሽ በዛ ጨው ሲሆን አይቆመጥም። በርበሬ አለኝ about 1 tablespoon ያህል ጨው እናደርጋለን። አሁን ጎመኑ በስሏል። በጣምም አልበሰለም። ያው ነጭ ሽንኩርቱ እንዳይጠፋ ትንሽ ለጋ ሲሆን በጣም ቆንጆ ነው። አሁን አጠፋዋለሁ ሊቱን። እዚህ ጋር ቃሪያ አለኝ። ኦፕሽናል ነው። ከፈለጋችሁ ከላይ ጣል ማድረግ ትችላላችሁ፣ እንዳሰኛችሁ። እኔ እወዳለሁ ቃሪያ። ስለዚህ በተለተና እና ወደ ጋዙን አጥቼዋለሁ። ይሄ ለሁሉ ነገር ያባላል። ለጾም ቢሆን ከራይዝ ጋር ቢሆን በእንጀራም ቢሆን ጥሩ ጤናማ የሆነ ምግብ ነው።
እዚህ ጋር ሆምሜድ እንጀራ አለኝ ኔክስት ታይም ደግሞ አሳያቸው እንጀራ ላይ እንደሚሰራ እዚህ ጋር አሁን እንዳቱ ቅድም አሁን እንጀራ ስላለኝ በእንጀራ ነው እንጀራ ከሌላችሁ ደግሞ በሩዝ እናትችላላችሁ subscribe to my channel and I'll be making delicious food